ይዤ የቀረብኩት እንዴት አድርገን ነው የሰራናቸውን ፋይሎች ሴቭ የምናደርግበትስ በምን አይነት መልኩ ነው፣ በየትኛው ፎርማት ነው፣ እነዚህ ፎርማቶች ስለምንድን ነው የሚጠቅሙት? እንደምታወቀው በግራፊክ ዓለም ውስጥ ብዙ የተለያዩ የግራፊክ ፎርማት ኤክስቴንድ አሉ። በጣም ብዙ ከመሆናቸው የተነሳ ብዙዎቹን እኛ የምንጠቀምባቸው የተወሰኑትን ብቻ ነው። ከነዛ ውስጥ ለምሳሌ እንደ ምሳሌ አይነት ብንጠቅስ አንደኛ ጂፔግ የሚባለው ጂፒጂ እነኚህ ፎርማት ፋይል አለ። ሌላው ደግሞ ቲፍ አለ። እነኚህ የተለያዩ ፋይሎች ኤክስቴንድድ የሆኑ ፋይሎች ለተለያዩ ነገሮች ነው የምንጠቀምባቸው። ጊፍ ፎርማት አለ። እንግዲህ በአነስ ያሉትን በተወሰነ ነው የምቀጥላችሁ። ጊፍ ፎርማት አራተኛ እና ፖፑላር የሆኑት ፒኤንጂ የሚባሉ ፎርማቶች አሉ። ሌላው ደግሞ ፒኤስዲ የሚለውን ፎርማት ነው። ፒኤስዲ ፎርማት አለ። እንግዲህ የተለያዩ አሉ፣ ኤክስትራ ነው። እንግዲህ ብዙ ጊዜ በእኛ ፋይሎችን መጀመሪያ መረዳት ያለበት ፋይሎችን ሴቭ ስናደርግ በምን አይነት መልኩ ነው ሴቭ ቢሆንልን ጥሩ የሚሆነው? ኳሊቲውን መያዝ አለበት። የፋይሉን ሳይዝ ምን አይነት መሆን እንዳለበት ኳሊቲና ሳይዝ እንዲሆን ካስፈለገን ብዙ ጊዜ የምንጠቀምባቸው በብዙዎቹ በፎቶ ስናነሳ ወይም ደግሞ የሆነ ደህና ኳሊቲ የሆኑትን ፋይሎችን ሴቭ እናደርግባቸው የሰርተን ከጨረስን በኋላ ማለት ነው። በዚህ ሴቭ ብናደርግ የተሻለ ነው። ጂፒግ ማለት ነው። ቲፍ ብዙ ጊዜ ለፕሪንት ለማድረግ የምንጠቀምባቸው ናቸው። ጊፍ ለብዙ ጊዜ ለአኒሜሽን ወይም ደግሞ የከለራችን መጠን ብዙ ጊዜ ብዛታቸው ከ256 በላይ የማይበልጡ የቀለማት አይነቶችን ሴቭ ለማድረግ ብንፈልግ በዚህ በጊፍ መጠቀም እንችላለን። እሱ ብዙ ጊዜ ቦርደራቸው ከአንዱ ወደ አንዱ ግሬዲየንት የሌለው ነው። ቀለሙ ከብዙ ቀለም የለውም እና ዳሩ ቀጥ ያለና ከአንዱ ወደ አንዱ ቀለም ያልተላለፈ እንደ ግሬዲየንት ያሌለው አይነት ማለት ነው። እና ብዙ ጊዜ የፋይል ሳይዛቸውም ከሌላው ሲታይ አነስተኛ ነው የፋይል ሳይዝ። ከዛ ውጪ ጊፍን ብዙ ጊዜ ለአኒሜሽን እንጠቀምባቸዋለን እና ለተለያዩ ሎጎች፣ ባነሮች እና ለዌብ ዲዛይን ብዙ እንጠቀምባቸዋለን። ሌላው ለዌብ ዲዛይንም እና ፒኤንጂ የሚባለው የፋይል አይነት ነው። ቀለሙም ከ256 በላይ የሆነ ከ24 ወይም ከ16 እስከ 24 ያሉ ቢት በላይ ሴቭ ማድረግ የምንችልባቸው በተለይ ለዌብ ዲዛይን ምን የሚጠቀሙበት የፋይል አይነት ነው። ፋይሉም ከጊፍ ጋር ሲነጻጸር ትንሽ ከፍ ያለ ሳይዝ ነው ያለው እና ብዙ ጊዜ አሁን ይሄን መጨረሻ ላይ የምናየው ይሄ ፒኤስዲ የሚለው የፎቶሾፕ ብዙ ጊዜ ሴቭ የምናደርግባቸው ፋይሎች ናቸው። ይሄ ፋይል ምንድነው? አንድ ፋይል ስራችንን ከሰራን በኋላ
እነዛ ፋይሎች ከጨረስን በኋላ ሴቭ የምናደርጋቸው በእነዚህ ነው። ከጨረስን በኋላ ስራ ግን ስራችንን ካልጨረስና ተመልሰን እንደዚህ ያንን ስራ ለመቀጠል እንዲያስችለን ሴቭ የምናደርግባቸው የፎቶሾፕ ፒኤስዲ ፎርማት ብናደርግ ለስራችን እንደገና ቀጥሎ ለመስራትም የሚያመቸን ፎርማት ነው። ይሄንን ብትጠቀሙበት የተሻለ ነው እና እነዚህን ምክንያቱም ለምሳሌ ይሄን ፋይል ብንመለከተው ሌየሩን ብንመለከት የዚህ ፋይል ሌየር አንድ ነው። በእርግጥ ለምሳሌ እዚህ ላይ ቴክስት ብጽፍ እዚህ ላይ ለምሳሌ የሆነ ቴክስት ልጻፍ ፎቶ ብዬ ብጽፍ አሁን እዚህ ጋር የፋይሎቹ አሉ። እነዚህን ሁለቱን አንድ ላይ ስሊፕ አድርጌ ባረጋቸው ወደ ፒኤንጂ አሁን እናደርገዋለን። ግን አሁን ሴቭ ብናደርግ ይሄንን ወደ ኋላ ተመልሰን ቴክስቱንም እንደገና ኤዲት ለማድረግ ይሄንንም ኤዲት ለማድረግ ብንፈልግ በዚሁ ፎርማት ሴቭ አስ ብለን ሴቭ የምናደርገው በፒኤስዲ ፎርማት ቢሆን የተሻለ ነው ከሌሎቹ ይልቅ ማለት ነው። ተመልሰን ሴቭ አድርገን ያንን በዚህ ፎርማት በፒኤስዲ ፎርማት ሴቭ ብናደርግ የተሻለ ይሆናል። ኤዲትም ለማድረግ እንችላለን ማለት ነው። ስለዚህ የፋይሎችን አይነቶች አይተናል። እነዚህ የፋይል አይነቶች ለምሳሌ ፋይል ሴቭ የምንለው ስንል በሱ ቦታ ላይ ኮንትሮል ኤስ ብንጫን ሴቭ እናደርጋለን ለፍጥነት እንዲያመቸን ማለት ነው። ሴቭ አስ ስንል ደግሞ ስሙን ለመቀየር ወይም ደግሞ ሴቭ የምናደርግበትን ቦታ ለመቀየር ከነበረበት ቦታ ለመቀየር የሚያመቸን ሴቭ አስ ብንል ነው። ወይም ሺፍት ኮንትሮል ኤስ ብንጫን ፋይሎቹን ስሙን መቀየር እንችላለን። ሴቭ የምናደርግበትን ቦታ መቀየር እንችላለን። እዚህ ጋር ደግሞ ሴቭ ፎር ዌብ የሚለው አለ። ይሄ ደግሞ ለዌብ ዲዛይን ሴቭ ለማድረግ ነው የሚያገለግለን። እንደዚህ ብንከፍት አሁን ይሄንን የስ ፋይል አይታችሁ እንደሆነ እዚህ አንዴ ወደ ኋላ ተመልሰን ብናይ ይሄ ፋይል ጂፒኤግ ወይም ጊፍ ወይም ደግሞ ፒኤስዲ አይደለም። ይሄ ፎርማት የተሰራው አይታችሁ እንደሆነ ፒኤንጂ ነው እና የዚህ የፒኤንጂ ፎርማት ነው የያዘው። ይሄ እንትኑ ፎርማቱ ግን ወደ ሴቭ ለማድረግ ለምሳሌ ለዌብ ዲዛይን ለማለት ፋይል ፎር ዌብ ከዛ ይሄን ፋይሎች ብንመለከት የዚህ ፋይል ሳይዙ እንደምታዩት እዚህ ታች እንደምታዩት የፋይሉ መጠን 67.34 ኪሎ ባይት ነው እና ይሄ ለዌብ ውስጥ ሴቭ በተለይ ለዌብ ዳውንሎድ ወይም አፕሎድ ለማድረግ 13 ሰከንድ ያህል ይፈጅበታል። በዚህ በ56 ኪሎ ቢት ፐር ሰከንድ በሆነው ፍጥነት 13 ሰከንድ ይፈጅበታል እና የዚህ ፋይል እኛ የነበረው ፒኤንጂ ፋይል ነው። ፒኤንጂ ፋይል ሴቭ ለማድረግ የነበረው ፒኤንጂ ነው። ጂፒኤግ ብናረግ አሁን የዚህ ፒኤንጂ ብናረገው እንትኑ የዚህ አይነት መጠን ይሄን ለምሳሌ ጂፒኤግ ብናረገው የዚህኛው ፋይሉ አይታችሁ እንደሆነ 35.6 ነው እና ሃይ ኳሊቲ ሆነ ማለት ነው። አሁን ሎው ኳሊቲ ብናረገው ወደ 10 ይወርዳል ማለት ነው እና ለዚህ ሚዲየም ቢሆን ደግሞ 17 ሃይ ደግሞ ቢሆን 13 እኛ እንደምንፈልገው የሳይዝ መጠን የምንጠቀምባቸው ብዙ ጊዜ ለዌብ ውስጥ ዌብሳይት ዲዛይን ሲደረግ እነኚህን ከፒክቸሮች በዛን መልክ ጂፒጂ ብናረግ
ኳሊቲ የሆነ ፒክቸር እናገኛለን ማለት ነው። እና እነዚህ በዚያን መልክ ነው ሴቭ የሚደረጉት። እንግዲህ የቪዲዮ ተከታታዮቻችን በትንሹም ቢሆን ፋይላችን በምን አይነት መልክ ሴቭ ማድረግ እንዳለብን ትንሽ ተረድተናል። በዚያን መልክ ብታደርጉ የተሻለ ስለሚሆን እንግዲህ ወደፊት እየሰራን በምንሰራበት ሰዓት ጊዜ ደግሞ እንዴት አድርገን ሴቭ እናደርግ፣ ምን አይነት ሳይዝ ምን አይነት ሳይዝ ለምን እንደሚያስፈልግ፣ እንዴት አድርገን ኳሊቲውን ጠብቀን ከሳይዙ ጋራ ፕሮፖርሽናል መሄድ እንዳለበት፣ ሳይዙን እንዳይበልጥ ኳሊቲውን እንዳያንስ፣ የእነኚህን ነገሮች የተጠነቀቅን ሴቭ ማድረግ እንዳለብን፣ እንደገና ሌላ ደግሞ ተመልሰን ያንን ነገር ኤዲት ለማድረግ ሲያስፈልግ በፒኤስዲ ፎርማት ሴቭ ማድረግ እንዳለብን መርሳት የለብንም። ስለዚህ የዛሬው ቪዲዮ በዚሁ እንጨርሳለን። የሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።